ታኩሬ ታኩሬ አባት ይቆዩብሽ። ማን ማን ፊስ ነው ቁርጣይ ተሻል ያበዳን ተም ይገርም ቁርጥ ነው ቁርጥ ነው እየቆረጠ ረስቶ ነው እንዴ? ይሄላ አሽቀርጽ ምናምን ምንድን ነው በመጋዝም እንዴ ከረከረ? ምንድን ነው በመጋዝም ምናምን ምንድን ነው ተወረው? ፈጣሪ ዳራትም ይቆረጥ ይታል ይታል ይቆረጥ እዚህ ጋር ግዝግዘው አይተዋል ግዝግዘው አንተም ዋርካ ኮ ነው የሚመስለው። ምንድነው? ምን ፈልገህ ነው ከዚህ በላይ? ምንድነው ዝርግ ሳይሆን አድርገው ነው እንዴ ቁቅር ሲያወጡልህ እንደዚህ አድርገህ? በርበናት አንተ ምንድነው ቢያንስ ሰው ስታበሽቅ ማለት ነው የተለመደ ቃላት ተጠቀምስ የተለመደ። አሁን እኔ በዚህ የምናደድ ይመስላል? አረ ወጻን ነው በና አረ ዘይድ በናት ቀልደኛ ይደድ ገበ ይበሉ ሰው በዚህ የሚናደድ ይመስላል? ሁሌ መታወቂያ የማትይዘው አውጣ። አሁን ገዛዙ ግቢ ውስጥ እኮ አውጣ፣ መታወቂያ አውጣ። መታወቂያ አላስኩም። ጉድ! ሁሌ ነው እንደ የማትይዘው አንተ ልጅ። ከተመቻቸው አንድ አስማት ላሳያችሁና ከተመቸህ ትለቀኛለህ። እስቲ እሺ፣ እኔ እስቲ ምንድን ነው የሚገርም አስማት፣ አዲስ የመጣ አስማት ነው። አሳየኛ በል። ትቻለች የሚገርም አስማት እንደሆነ እንከስ ስልክ ላሳይ። ከዛ አይነት ጨፍና ትገልጣለህ። ግለስደህ እኔ እሺ፣ እሺ ጨፍን አይነት ደግሞ ምን ሊያሳየኝ ነው? ምን ሊያሳየኝ ነው? ልግለጥ። እሺ እንጂ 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 አረ እንዴት አይነት የሚገርም ልጅ ሸወደ። ስልክስ ስልክስ ከዛ እኔም ከሚኒሻ ዱላ የአህያ እርግጫ ይሻላል አልኩና ዳግም ካገኘኝ በህይወት ስለማይለቀኝ አንድ ውሳኔ ወሰንኩ። ገዝፌ ራሴን መጠበቅ አልኩና ወደ ኤላ ፊትነስ ጎራ ብዬ ያለውን ነገር አስረዳሁት። እሱ ምንም እንዳታስብ በዘመናዊና በጥራት እናመርታለን፣ ከውጭ እናስመጣለን፣ እስከ መቼ በሙቀጫ ብሎ ያሉትን የሚገርም እቃዎች እያስሞከረ አሳየኝ። እናንተም እንደዚህ የተሟላ የእጅ ማቴሪያል ከፈለጉ ደውላችሁ ማዘዝ ትችላላችሁ። አድራሻ ቄራ፣ ውልና ማስረጃ ይገኛሉ። ጎራ በሉ። Just tell us how to do it.